ይሁን። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ስለዚህ ወገኖቼ ሃሌሉያ፣ ትላንትና የነበረው ጌታ ራሱ እርሱ ጌታ ነው። እርሱ ራሱ ነው የሚሰራው። እርሱ ራሱ ነው የሚያደርገው። እንደ እሳት ነበልባል የሆኑ አይኖች እርሱ ራሱ ነው። ጌታ ስሙ የተባረከ ይሁን እና ለነ ማርያም ለነ ጴጥሮስ ለነ እንትን አልተቀየረባቸውም። በጣም የሚገርመው ነገር ዝቅ ብሎ መጥቶ እንዲያውም ጥሏቸው መሄድ ይችል ነበር። በቃ ዛሬ ተነስቻለሁ፣ ዛሬ እኮ ተነስቻለሁ እኔ ከእናንተ ጋር በቃ ምን መግጠም የለብኝም እኮ በቃ ብሎ መሄድ ይችል ነበር። ግን ይገርማቸዋል፣ እዛው ቁርስ የሚበሉት ባጡበት ቦታ ላይ ምግብ የሚበሉ የሚበሉት ባጡበት ቦታ ላይ አሜን፣ እዛ ድረስ መጣ። ወገኖች ጌታ ያው ነው፣ አይለወጥም። የፈለገው ኮሮና ይሁን ኩርኩራ ይሁን የፈለገው አይነት ነገር ይሁን ሂ ኢዝ ዘ ሴም። አሜን። በቃ ጂሰስ ክራይስት ኢዝ ዘ ሴም የስተርዴይ ቱዴይ ኤንድ በቃ ፎርኤቨር ይላል ኢየሱስ ክርስቶስ። ትላንትናም ዛሬም እስከ ለዘላለምም ድረስ ምንድን ነው? ያው ነው። አሜን ወገኖቼ፣ በፍጹም በቃ ክርስቶስን በፍጹም በአእምሯችን በማይንዳችን በፍጹም ወገኖች መቀነስ መደመር የለብንም። ድማሬና መቀነስ የሚባል ነገር የለም በቃ በእግዚአብሔር ዘንድ። አሜን በቃ እርሱ ያው ነው። እርሱ ሁል ጊዜ ያው ነው። የፈለገውን አይለዋወጥም። ምድር ልትለዋወጥ ይችላለች። ለምን ምድር እንደዚያ አትገለበጥም? እኛ ግን አንለዋወጥም አለ። እኛ ግን አንፈራም አለ። አንለዋወጥም አለ። አልፈራም አለ። ትላንት እንደነበርኩ አሁንም ነኝ ያለ ኢየሱስ ጌታ ነው። ሃሌሉያ አሜን። አልለወጥም አለ። ራሱ እኮ ዳዊት ራሱ አልለወጥም አለ። ይታያቸው ዳዊት እንግዲህ አልለው አልለወጥም አለ። እሱ እንኳን ለምን በአምላኩ ታመነ፣ በአምላኩ ታመነ። አሜን። ተራሮች ሊገለበጡ ይችላሉ፣ ሊለዋወጡ ይችላሉ፣ የፈለገው ነገር ሊሆን ይችላል። እኛ ግን አንፈራም፣ ምክንያቱም እንደ አምላካችን ነና ማለቱ ነው። ሃሌሉያ እንደ አምላኬ ነኝ አለ። አቤት ኢየሱስ! ይሄ ቦልድነስ ቅባት ወገኖች ይግባባችሁ። እነዚህ ሰዎች እኮ ወገኖች የቦልድነስ ቅባት ነው በቃ የነበራቸው፣ እነ ዳዊት። አሜን። በብዙ ነገር ውስጥ እንደዚህ ቢያልፍ ምንም ኃጢአቱን እየቆጠርን ብቻ እንትን አይደለም፣ ግን ድፍረቱን ተመልከቱ። የአንድ ደቂቃ ድፍረት እኮ ነው ያወጣው እግዚአብሔር። ወገኖች የአንድ ደቂቃ እምነታችንን ለዘላለም ያከብራታል። ለዘላለም እስኪ ለአንድ ደቂቃ እመኑት፣ እግዚአብሔር ለዘላለም ያከብራቸዋል። እስኪ ለአንድ ቀን እመኑት። ኢየሱስ ጌታ ነው። አሜን። የእግዚአብሔር ስራ ወገኖች ያ ነው ወገኖች። አሜን። የእግዚአብሔር ነገር ወገኖች ያ ነው። አሜን። ጌታ ስሙ የተባረከው እና እነዚህ ሰዎች ወገኖቼ ምን ነበሩ? ደፋር ነበሩ። ለምን? የለበሱትን ያውቃሉ። ዳዊት ወገኖቼ ጎልያድ ፊት ሲቀርብ የለበሰውን ያውቅ ነበረ። አሜን። ዝም ብሎ ከማንም ጋር አይደለም፣ እንደምንም አይደለም የሚደራደረው፣ ማንን ይዞ እንደሚዋጋ ያውቅ ነበር። ወገኖቼ ዛሬ ልባችን መራር የለበትም ወገኖቼ። አሜን። ማንን ይዞ እንደሚዋጋ ያውቅ ነበረ። ከማን ጋር እንደሚዋጋም ጠላቱን ያውቅ ነበረ። እንዴት እንደሚዋጋም ያውቅ ነበረ። ስለዚህ ወገኖች ሄደና ጠጠር ሰበሰበና ከእንትን አሜን ይዞ መጣና ከዛ በኋላ ያዘና ምን በጎልያድ ፊት ቀረበ። አንተ ያልተገረዝክ ፍልስጤማዊ፣ አሁን እኔ በማን መጣብሃለሁ ነው በተገዳደርከው በእስራኤል ጭፍሮች ስም በዛ በአምላካቸው ስም በእግዚአብሔር ስም እመጣብሃለሁ። ዛሬ በቃ አሜን። ጌታ ስሙ የተባረክ ይሁን። በዛ ድፍረት ሄደ። የሳኦልን ልብስ ለብሶ አይደለም ሄደው፣ በዛ ድፍረት ወጣበት። ከዛ በኋላ ወገኖች ወንጭፉን በወረወረ ጊዜ ኢየሱስ ጌታ ነው። አሜን። ጠላቱን ለአንድና ለመጨረሻ ጊዜ ዘረጋው። ጌታ ስሙ የተባረከ ይሁን። ሃሌሉያ አሜን።
ስለዚህ ወገኖቼ እነሱ ያመለኩት አምላክ እሱ ራሱ የኛ አምላክ ነው። አሜን። ዛሬ እንዳውም ወገኖቼ በተሻለ ጸጋ እንዳውም በበለጠ ጸጋ አሜን በእግዚአብሔር ፊት መሆን አለብን ማለት ነው። ምክንያቱም የተሻለ ጸጋ እንዳውም እነሱ እንዳውም ያለበሱ ጸጋ እና ክብር ዛሬ በልጁ በኩል ለየተሰጥቷል። ስለዚህ በዛ ጸጋ ላይ መታመን አለብን። አሜን። ጌታ ስሙ ይባረክ ይሁን። እና ምን አለው መሰላችሁ እንትና ጳውሎስ በቃ ህመምም አለብኝ በቃ በጣም የሚያስጨንቀኝ ነገር አለ ምን ሲል እና ጌታን ወገኖች ምን አለው መሰላችሁ እስኪ ጌታ ሆይ ጸለይኩኛል ሁለት ጊዜ አልጸለይኩኛል እና ከኔ ውሰድልኝ በቃ እኔ ህመሜ በቃና በደም ላገልግል ማለት ነው። እና ከዛ ጌታ መጣና ምን አለው ጳውሎስ ሆይ ጸጋዬ ይበቃሃል ኃይሌ በድካም ይገለጣልና ሲለው በቃ ጳውሎስ ለዘላለም አረፈ ማለት ነው። ጸጋ ምን ይላል ይበቃል። እኔ ላንተ የሰጠው ጸጋ ከዛ በላይ የሆነ ጸጋ ነው። ሁሉን ነገር የሚያስችል ጸጋ ነው። ጌታ ስሙ የተባረከ ይሁን አለው። ከዛ በኋላ ወገኖች ይሄን ነገር ሲያነሳም አታዩትም። ጌታ ስሙ የተባረከ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እነዚህ አይኖች የውስጥ አይኖቻችን ወገኖች ሲበሩና ሲከፈቱ ወገኖቼ ምን በቃ እናያለን ማለት ነው። አሜን። የክብሩን ቦታ እናያለን፣ የክብሩን ስፍራ እናያለን። ዘካርያስ እንደው በምታዩበት ጊዜ እነዚህ ሰባት አይኖች ምድርን ሁሉ የሚያዩት አይኖች ናቸው ይላል። በጣም ይገርማቸዋል። ምድርን ሁሉ የሚያዩት የእግዚአብሔር አይኖች ናቸው ይላል። በማን በዛ በሱ ተተክተዋል። በዛ በሰው እያሱ ነበር በዛ ቦታ ላይ ልብሱ ተቀይሮ ምን ብሎ ነጭ ልብስን ከለበሰ በኋላ ከዛ እግዚአብሔር አውቶራይዝ እያደረገው ሲመጣ በቃ ከዛ በኋላ ልክ በድንጋዩ ባለው መልክ ከቀረጸው በኋላ ከዛ በኋላ በቃ ይህን አይኖች አስገባለት። ጌታ ስሙ የተባረከ ይሁን። ሃሌሉያ። እና ወገኖች እነ የጸጋ ስጦታዎች የሚባሉ አሉ። አሁን አሁን ደግሞ ትተናል በቃ የጸጋ ስጦታ መጠየቅ ምናምን። ድሮ ይገርማቸዋል፣ እኔ ጌታን ሳገኝ አካባቢ የጸጋ ስጦታ በጣም በቃ በእንትን የነበረበት ነበር። በቃ እንዲያውም የጸጋ ስጦታ ያላቸው ሲባል እንዳሁኑ አይደለም። በቃ ያን ጊዜ የጸጋ ስጦታ እንዲያውም አንድ ከኛ በእኛ ጊዜ በእኛ ሰሞን አካባቢ ጌታን የተቀበለ ስንት ነው? ሰባት ነው። እንደዚህ የጸጋ ስጦታዎች ነበሩ። እንጃውን በቁጥሩ እና ሰባቱ የጸጋ ስጦታ አለው ሲባል ምናምን ሁሉ ትዝ ይለኛል። አሜን። አሁን አሁንማ በቃ የጸጋ ስጦታ ነገር እኮ አንጠይቅም ቀርቷል። ማለት ከኔ ጨምሮ የጸጋ ስጦታ አሁን እንደዚህ ብዬ እንትን ብዬ አላውቅም። ድሮ ያኔ ግን ወገኖች በቃ የጸጋ ስጦታ ነው በቃ ምንጠይቆ የነበረው የትንቢት ስጦታ የመገለጥ መናፍስትን መለየት። አሜን። ልሳንን በተርጎም ኢየሱስ ጌታ ነው። አሜን ወገኖች፣ እነዚህ እኮ በቃ እኛን ለማነጽ የተሰጡን ነገሮች ናቸው። አሜን። አካሉን ለማነጽ ቤቱን ለማነጽ ጸጋው ማለት ይሄ ነው። አሜን። ጸጋዬ ይበቃሃል ያለው ይሄንን ነው። ጸጋ ሰጥቻለሁ በቃ የሚያስችል ጸጋ የምትችልበት ከኮሮና በላይ የምትወጣበት አሜን ከዛ በላይ የምትሆንበትን ጸጋ ሰጥቻለሁ። አልብሽሻለሁ፣ ቤተ ክርስቲያን ሆይ አልብሽሻለሁ፣ አልብሽሻለሁ። ስለዚህ ምን ጠይቀኛለህ? ይበቃሃል አለው። ጌታ ስሙ የተባረከ ይሁን። ወገኖች ትንሽ እንቀየር እስኪ። አሁን አሁን እኔ እንጃ መቀየር ያለብህ ሰዓት ሳይሆን አይቀርም። በቃ አለ አይደለ እንዲያው ይቅርታ፣ የድሮና የአዲሱ ክርስቲያን የሚባል ነገር የለም። በቃ እንደ ድሮ አይነት ትንሽ ጸጋን በቃ የሚጠይቅ ጌታ ሆይ ጸጋን ስጠኝ፣ በቃ ጌታ ሆይ ስጠኝ። የምን አሁን ለምሳሌ የመናፍስት መለየት ጸጋ ያለው ቢኖር ወገኖች እዚህ ቁጭ ብሎ ያራውትልን ነበር የመናፍስቱን። ልሳን ደግሞ ጥሩ ልሳን ያለው ከዛ በኋላ የሚተረጉም ደግሞ ይኖራል ማለት ከዛ በዛ የእግዚአብሔር መልእክት እናገኛለን ማለት ነው። አሜን። እንደዛ አይነት ያሉ ምን አሉ? ጌታ ስሙ የተባረከ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እነዚህ ሁሉ ምንድን ናቸው ማለት ነው? እነዚህ ሁሉ ጸጋዎች ናቸው። እነዚህ ሁሉ እግዚአብሔር ለቤተ ክርስቲያን የሰጠው ምንድን ነው? ጸጋ ነው ማለት ነው።
ጌታ ስሙ የተባረከ ይሁን። ከዛ በኋላ ምን ይላል? እግሮቹን በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል። እና ጌታ ስሙ የተባረከ ይሁን። ይሄ በእቶን የነጠረ የጋለ ናስ ይመስሉ ነበር የሚለውን አንዳንዶች ለምን ይጠቀሙበታል? ኢየሱስ ጥቁር ነው ነጭ ነው ወይስ ምንድን ነው ከለሩ ምንድን ነው ለሚለው በዛ መከራከሪያ ይጠቀሙበታል። እና አሁን ያንን እንትን ለማለት አይደለም። ምክንያቱም የነጠረ የጋለ ናስ ይመስላሉ የሚለው ነገር ምክንያቱም የጋለ ናስ በእሳት እንትን ሲል ጥቁር ነው የሚሆነው እና ኢየሱስ ብላክ ነው ወደሚለው አይነት እንትን የሄዱ እንትን አሉ። ኤኒዌይ ወገኖቼ ክርስቶስ ኢየሱስ ያው ክርስቶስ ነው፣ ሰማያዊ መልክ ነው ያለው እንጂ ምንም ሌላ አይነት እና ጥቁር የማይሆንበትም ምንም ምክንያት የለም። ለነገሩ ግን አሁን እዛ ያሚያንት የሚለን ነገር አይደለም፣ ያሚያጨቃጭቀን ነገር አይደለም። ግን ምንድነው እዚህ ጋር እግሮቹም ይላል በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል። አሜን። ኢየሱስ ጌታ ነው። ሰዎች ወገኖች ራሳቸውን አመለኩ እንጂ እኛ አይደለም ያመለክናቸው፣ ራሳቸውን በራሳቸው ስላመለኩ ነው ችግር የተፈጠረው። የከለር የምናምንም ችግር የተፈጠረው ሰው ራሳቸው ስላመለኩ ነው። ሌላ አይነት ትርጉም የለውም። ኢየሱስ ጌታ ነው። ግን ምንድን ነው ዋናው? ጌታ ኢየሱስ ክርስቶስ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ነበሩት ማለት ነው። አሜን። ስለዚህ ይሄ እንግዲህ አሜን፣ ሃሌሉያ፣ ኢየሱስ ጌታ ነው። በቃ እግሮችህን እንደ ብሆር እግሮች ያደርጋል። እግሮችህን ለመናወጥ አይሰጠውም። እግሮችህን የሚለው ጌታ ስሙ የተባረከ፣ የእሱ እግሮች አልተናወጡም፣ የእኛም አይናወጡም ማለት ነው። አሜን። እኔ አይረሳኝም፣ አንድ ጊዜ ቆይቷል እና ይህንን ቃል ጌታ ሰጠኝ። በቃ አንድ ጓደኛዬ እንደዚህ ቃል በሚያከብር እግሮችን ለመናወጥ አይሰጠውም የሚለውን ቃል እዚህ ላችሁ ነው መዝሙር እና በዛ ጊዜ ውስጥ በቃ አንድ የሆነ ቻሌንጅ በመስሪያ ቤት እንደዚህ ይመስለኛል የማልፍበት ነገር ነበርና በቃ ይገርማቸዋል። ከዛ ጊዜ ጀምሮ እስካሁን ድረስ ይሄ ቃል እግሬን እንዳጸናው ቀረ። ይገርማቸዋል። የእውነት ነው የምላችሁ። በቃ በጣም በጣም ኃይለኛ ነው። በቃ የእግዚአብሔር ቃል የሚሰራ ነው። በሁለቱም ወገን የተሳለ ሰይፍ ኢየሱስ ጌታ ነው። ቃሉ ይውጣ እንጂ ወገኖች ይሰራል። እና ከዛ በኋላ ምንድን ነው የሚለው? አሜን። ከአፉም ምን ይላል? በሁለት ወገን የተሳለ ሰይፍ። እሺ፣ ይወጣል አይልም። በጣም የሚገርማችሁ ነገር ግን ወጣ ነው የሚለው። አሜን። ከአፉም በሁለት ወገን የተሳለ ሰይፍ ወጥቷል። ኢየሱስ ጌታ ኦልሬዲ፣ ጌታ ስሙ የተባረከ ይሁን። ከአፉ ያ ሰይፍ ወጥቶልናል። ወጣ፣ በቃ ለምን? ለዘላለም ወጣ። አሜን። ይሄ እንግዲህ ከአፉ የተሳለው የሁለት በቃ ሰይፍ ወገኖቼ ጠላትን ይቆራርጣል። አሜን። ለእኛም ለሕይወታችን ነፍሳችንን መንፈሳችንን ሳይቀር ይመረምራል። ጅማታችን፣ ቁርጭምጭሚታችን በቃ የሚያስፈልገው ኦርጋኖቻችን እንኳን ውስጥ ድረስ ሁሉ እየገባ ይሰራል ማለት ነው። በቃ ኢየሱስ ጌታ ነው። ሃሌሉያ። እና ከዛስ ድምፁም እንደ ብዙ ውሃዎች ድምፅ ነበረ። ጌታ ስሙ የተባረከ። ምን ድምፁ? የሚያስፈራ ድምፅ። ድምፁ ምን? የተከበረ ድምፅ። አሜን። በቃ ይሄ እንደ ብዙ ውሃዎች ድምፅ ማለት ሞገስ ያለው። አሜን። በሞገስ የሚንቀሳቀስ በሞገስ የሚወጣ ድምፅ ነበረ ማለቱ ነው። ጌታ ስሙ የተባረከ ይሁን። ሃሌሉያ። ስለዚህ ወገኖቼ እንግዲህ ይሄንን በቃ ያየንበት ምክንያት ምንድን ነው? በቃ ጌታን ወገኖቼ እንዴት እንየው? ጌታን ልክ በቃ በትንሣኤው ኃይል እንየው በሚል ነው። ጌታ ስሙ የተባረከ ይሁን። ሃሌሉያ አሜን። ወገኖች ጌታን በትንሣኤ ኃይል እንየው። በቃ ምንም ነገር አንፍራ። ጌታ ስሙ የተባረከ ይሁን። ሃሌሉያ ኢየሱስ ጌታ ነው። ሃሌሉያ ጌታ ስሙ የተባረከ ይሁን። አሜን። እግዚአብሔር ወገኖቼ ጌታን በእንደዛ አይነት መልክ አይተ ነው እኛ ከጌታ ጋር በእንደዛ አይነት ሁኔታ ልንቆም ያስፈልጋል ማለት ነው። ጌታ ስሙ የተባረከ ይሁን። አሜን። ሃሌሉያ እግዚአብሔር ስሙ የተባረከ ይሁን። በእውነት ስለ ምድሪቱን በምናስብበት ጊዜ አሜን፣ በቃ ይህንን የእግዚአብሔርን ክብር
እያየን ይህንን የእግዚአብሔርን ኃይል ይህን የእግዚአብሔር ወገኖች ውጊያ ሁሉ ወገኖች ጦርነቱ ሁሉ ሰማያዊ እንደሆነ ማወቅ አለብን። መንፈሳዊ ነው፣ መንፈሳዊ ነው ወገኖች። አሁን የኮሮና በሽታን ብለን በምንልበት ጊዜ ስፒሪቹዋል ዋርፌር ነው ወገኖች፣ መንፈሳዊ ውጊያ ነው። በእውነት ነው ብላችሁ እና በምን ተረዳው መሰላችሁ? በእውነት እንደ የሚምዘገዘግ እባብ ይገርማቸዋል። የሰዎች ጉሮሮ ውስጥ ለመግባት ሲታገል አየው እና ጸለይኩ ባለፈው ጊዜ። በቃ እባብ ዘንዶ፣ ጌታ ስሙ የተባረከ ነው። እና ኢሳያስ ውስጥ ምን ይላል መሰላችሁ? አሜን። ኢሳያስ ውስጥ ምን ይላል? በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል። ሰይፉ ምንድን ነው? ከአፉ የሚወጣው ሰይፍ ነው ወገኖች። ሃሌሉያ አሜን። ከእሱ ዘንድ የሚወጣ ሰይፍ አለ። አሜን። የቃሉ ሰይፍ አለ ወገኖች። እኔ አምናለሁ። አሁን ይህ የምንናገረው ቃል ይቆራርጠዋል፣ ልነግራቸው አልችልም። ይቆራርጠዋል። በቃ አምናለሁ፣ ኢየሱስ ጌታ ነው። ሃሌሉያ። እና በሰይፉ ምን ያደርገዋል? ይቀጣዋል ይላል። እና ወገኖች መቀጣት አለበት። ያስ እና እንግሊዝኛውን ሄጄ አየሁ፣ ሴርፐንት ነው። ያ ሴርፐንቱ ሁለት አይነት ነው፣ ጠማማ አለ፣ ፈጣኑ እባብ አለ። ሁለት ናቸው። ፈጣኑ እባብ፣ ከዛ ጠማማው እባብ እና ሌቪያታን ናቸው። ሁለቱም የሌቪያታን ናቸው። ኢየሱስ ጌታ ነው። ስለዚህ ወገኖቼ በእውነት አይኖቻችን ይብሩ፣ አይኖቻችሁ ሲበሩ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ ይላል። ጌታ ስሙ የተባረከ ይሁን። ሃሌሉያ። ስለዚህ ይሄንን ዘንዶ ይሄንን እባብ አሜን የሚቀጠቅጥ የእሱ ሰይፍ የእግዚአብሔር ሰይፍ ይወጣል፣ ይዘረጋል። ወገኖች እኔ ጌታ ተናግሮኛል፣ ምድርን ፈውሻለሁ አለኝ ጌታ። ኢየሱስ ጌታ ነው። ምድርን ፈውሻለሁ ወገኖቼ እንደ ጌታ እኔ ራሱ በቃ እንትን አልኩኝ። ማለት ምን ማለት ነው አልኩኝ። ምክንያቱም በቃ ግን ወገኖቼ ሰማያዊውን አትሞስፌር እኔ ሰማያዊውን ዓለም ወገኖቼ እንመልከት። ሰማያዊውን ዓለም እዩ። ሃሌሉያ አሜን። ወገኖቼ እግዚአብሔር ወገኖቼ ስለእኔና ስለእናንተ ሲል እንኳን ምድርን ፈውሶ ይሆናል። ፍድ ምድር ሊያድን ይችላል ወገኖች፣ ሌሎች ሊያድን ይችላል ወገኖቼ። እግዚአብሔር ሺህ ሚሊዮን ሰው አይደለም ይፈልገው፣ እኔና እናንተ ካለ ነው ይበቃዋል ወገኖቼ። ምክንያቱም ዘካርያስ 3 ላይ ሄደን በምናይበት ጊዜ አንድ ኢያሱ እሱ ነበረ በቃ መሰራት የነበረበት። አሜን። እሱ ተሰራ። እሱ ሲሰራ እሱ ከእግዚአብሔር ጋር ሲስተካከል ወገኖች የምድሪቱ ነገር ተስተካከለ ይላል። ሃሌሉያ ኢየሱስ ጌታ ነው። ይህ በቃ አሜን። የምድሪቱን በደል በአንድ ቀን አስወግዳለሁ እኮ ነው ያለው። ልክ በቃ አላደለ እሱ ተስተካክሎለት ሲቆም፣ እሱ ልክ በእሱ መልክ ሲሰራለት፣ እሱ ልክ በድንጋዩ መልክ ሲቀረጽ፣ አይኖች ሲገቡለት፣ ኢየሱስ ጌታ ነው። አሜን። ስለዚህ ወገኖቼ ጌታ ወገኖቼ ለጌታ ምንም የሚከብደው ነገር የለም። ነገር ግን የተሰራ ሰውና የተሰራ ቀን ነው የሚፈልገው። አንድ የተሰራች ቀን፣ አንድ የተሰራ ሰው ነው በቃ የሚፈልገው። ስለዚህ ወገኖቼ እኛማ ወገኖቼ ብዙ ነን ወገኖቼ፣ ተስተካክለን ከቆምን አሜን እግዚአብሔር ወገኖቼ ምድሪቱን የማይለውጥበት ምክንያት የለም። ጌታ ስሙ የተባረከ ይሁን። ሃሌሉያ። ስለዚህ ወገኖች እግዚአብሔር ምድርን ፈውሷል። በቃ በመንፈሳዊው ዓለም ስናየው ፈውስ ወደ ምድሪቱ መጥቷል። ጌታ ስሙ የተባረከ ይሁን። ግን አንድ ሕፃን ልጅ ለመወለድ ዘር ከተዘራ በኋላ 9 ወር ይፈጅበታል። ልክ እንደዛ ነው። ምድርም ራሷ እንኳን ስትወለድ መጀመሪያ ላይ ገና በምጥ ላይ ያለች ጌታ ሲወልዳት በፕሮሰስ ውስጥ ነበር ያለችው። በቃ አለ አይደለ፣ በምጥና በእንትን ውስጥ ነበረ። በስንት መከራ ነው እኮ አሁን ወዳለችበት ሁኔታ የመጣችው። በብዙ ከብዙ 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 ፕሮሰስ በኋላ ነው
በመጀመሪያ ራሷ ምድር ምን ትመስል ነበር? በቃ በላይዋ ላይ በቃ ጨለማ የከበባት፣ በቃ ምንም ነገር በቃ በቃ ከዚህ ግቢ የማትባል ነበር። በቃ ቀስ እያለ ሲለወጥ ቀስ እያለ ሲለወጥ አንዱን ነገር ሲጨምርባት አንዱን ሲጨምር አንዱን እንትን ሲል ራሱ አስቡ እንኳን ራሱ በሳይንስ እንኳን ያለውን ነገር በምድር ውስጥ ያለውን ይሄን ሁሉ ኤሌመንት ይሄን ሁሉ ነገር ውስጥ እንኳን እግዚአብሔር እያሰበ ሲያስገባልን በዛ ጊዜ አሉሚኒየሙን በዛው ዚንኩን በዛው ያን በዛው ሲያስገባ ምን ምን ሲል ለሰው ያስፈልገዋል እያለ ሲያስገባ ኤሌመንቶች ሁሉ እንኳን አሜን። ይሄ ሁሉ ምንድን ነው? ያቺ ምድር በቃ አሁን ያለችው ምድር በቃ እዛ ላይ እንደ ሰው ሊጠቀምባት እንደሚችል እንድትሆን ዩዘብል እንድትሆን ሰው ሊጠቀምባት እንደሚችል እንድትሆን ሊያተርፍባት እንደሚችል እንድትሆን ሰው መልካም እንዲሆንለት ነው። ጌታ በኃጢአት እንደዛ እንዲጨማለቅለት አልነበረም። ለዚህ የተናደደው እኮ እግዚአብሔር ያሰበው ሌላ፣ ሰው የሚያስበው ሌላ። ጌታ ስሙ የተባረክ ይሁን። ሃሌሉያ። ስለዚህ ወገኖቼ፣ እኛ ወገኖቼ ይሄንን የተሰቀለውን ክርስቶስን የተነሳውንም በትንሣኤው ኃይል የተነሳውንም እርሱን እያየን ወገኖቼ፣ በቃ ከሁሉም ነገር በላይ ሆነን መሄድ አለብን። ጌታ ስሙ የተባረከ ይሁን። ያ ነው ወገኖቼ፣ ሊያወጣን የሚችለውም ያ ነው ወገኖቼ፣ ሊያግዘን የሚችለውም ያ ነው። ጌታ ስሙ የተባረከ ይሁን። አሜን። እንዳንፈራም ሊያደርገን የሚችለው ወገኖች ያ ነው። አሜን። እኔ ወገኖች ቅድም ሳስብ ነበር፣ በቃ አንዳንድ ጠላት ሊመጣና ሊያስፈራራችሁ በቃ የሚሞክ አሁን ኮሮና ያዘሽ እያለ ይሄኔ በቃ አንዳንዶች እንትን ሊላችሁ ይችላል። ግን ወገኖች መቆም ያለብን በምን በዛ በእግዚአብሔር ቃል ላይ የፈለገው እንኳን ለምን አይሆንም? አሜን። እሱ ያ ነገር እንኳን ባለበት ቦታ ላይ እንኳን ብትሆኑ ምን በቃ እምነታችንን ዲሞንስትሬት ማድረግ ያለብን። አሜን። አንድ መጽሐፍ አነብ ነበረ። የዛሬ መቶ ዓመት መቶ ከምናምን ዓመት በፊት የነበረች ክርስቲያን ነች። እና ምን አለች? አንድ ጊዜ ያለች እንደዚህ ወደ ሆነ ቦታ ላይ ሄዳ ስትመለስ ጎረቤቷ ትሞታለች። ጎረቤቷ እና የእሷ አብራት እንትን እንደ ሆስቴስ ነው የሚሉት በዛ ጊዜ አብረው እንደ ሆስፒታሊቲ የሚሰጠው የምትላት እሷ ጎረቤቷ እኮ ሞተች ብላ ትነግራታለች። ከዛ በኋላ ሞተች እንደ ብላ እስኪ ጠይቂያቸውና እስኪ እዛ እንግባ ትላታለች። ከዛ በኋላ ወደ ጎረቤቷ ቤት እዛ ገባችና ሐኪሙ ነበረ እዛ ጋር እና ሐኪሙ ጨርሶ ዴዝ ሴንቴንስ እየጻፈ ነበር። በቃ አራት ነጥብ አድርጎ ልክ ሊሄድ እዛ ጋ እያለ ከዛ በኋላ በቃ ብቻ የጌታ መንፈስ በውስጧ መረዳትን አምጥቶላት አጠገቧ ልክ አጠገቧ ያቺ የበሽተኛ የሞተችው እንትን አጠገቧ 15 ደቂቃ ያህል ቆምኩኝ አለች። በቃ 15 ደቂቃ ጸጥ ብላ ቆመች። አሜን። በቃ ዝም ብላ ቆመች። ከዛ በኋላ ልክ በ15ኛው ደቂቃ ላይ ያቺ የሞተችው ሴትዮ ተነሳች። እናያለን። ተነሳች በቃ ተነሳች። በቃ ዝም ብሎ የፌክ ምናምን እንትን አይደለም። በቃ ይሄ በጣም በጣም የእውነት እንትን ነው። ተነሳች እና ወዲያውኑ ልብሷን መልበስ ምናምን ምናምን ጀመረች። ጌታ ስሙ የተባረከ ይሁን። ሃሌሉያ አሜን። ይሄ እንግዲህ ምንድን ነው? በቃ አንደኛ ነገር ጌታ ቁሚ ባለባት ቦታ በምትቆምበት ጊዜ ምን በዛ አካባቢ በዛ አቅጣጫ የሚመጣ የሞት መንፈስ አለ ማለት ነው። እና ያለን ያንን ነው ምን ያደረገችው ጋረደችው ማለት ነው ያንን። እና ኤኒዌይ በዛ ጋ በቃ በውስጧ ያው ታመላልስ ይሆናል የእግዚአብሔርን ቃል ወይ ጸሎት እንድትጸልይ ይሆናል። እና ግን ምንድነው ያንን የእግዚአብሔርን በቃ ያንን ፕሪንሲፕሉን እዛ ጋ ብቻ አፕላይ ስታደርግ አደለ በቃ እንትን ስትል ተነሳች። ጌታ ስሙ የተባረከ ይሆን። ሃሌሉያ ኢየሱስ ጌታ ነው። እና ጌታ ስሙ የተባረከ ይሁን። ስለዚህ ይህንን የእግዚአብሔርን ነገር እንደዚሁ በሕይወታችን ላይ አፕላይ ማድረግ አለብን ለማለት ነው። ጌታ ስሙ የተባረከ ይሁን ወገኖቼ። በዚህ ኃይል ወገኖቼ፣ ሃሌሉያ አሜን፣ ከነገሮች ሁሉ በላይ እንወጣለን።
ብዬ አስባለሁ። ጌታ ስሙ የተባረከ ይሁን። ሃሌሉያ። ጌታ እናመሰግናለን። በጣም ረጅም ጊዜ ነው እችን መሰለኝ የወሰድኩት። ሃሌሉያ ወገኖች፣ ምናልባት ሃሌሉያ ደክሟችሁ ሊሆን ይችላል። ሃሌሉያ ወይም ያላችሁ፣ ጌታ ስሙ የተባረከ ይሁን። እንጸልይና ሃሌሉያ። ኢየሱስ ጌታ ነው። የዘላለም ቅዱስ ኃያልና ቸር አምላካችን እግዚአብሔር ሆይ ስለዚህ ሰዓትና ስለዚህ ጊዜ ጌታ ሆይ እናመሰግንሃለን። እግዚአብሔር አባታችን ሆይ ሃሌሉያ፣ አንተ እግዚአብሔር የዘላለም ቅዱስ በመንፈስ ስላደረክልን ነገር ሁሉ እግዚአብሔር ሆይ በመንፈስ ስለሰራሃልን ስራ ሁሉ ጌታ ሆይ እናመሰግናለን። እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን ተብሎ እንደተጻፈ አምላካችን ሆይ አንተ ይህችን ቀን ስለሰጠህን ይህችን ጊዜ ስለሰጠህን እግዚአብሔር ሆይ እናመሰግናለን። ሃሌሉያ እግዚአብሔር ሆይ ተመስገንና እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን። ሃሌሉያ እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን። በእውነት በእሷ በዚህ ቀን ደስ ይበላችሁ ወገኖቼ። ሃሌሉያ በዚህ ቀን በቃ ዛሬ እንዲያውም ማሉ ወገኖቼ በእውነት ወይም ደግሞ ዛሬ በቃ ወስኑ፣ ይቺን ቀን ዛሬ ተደስታችሁ በቃ በዚች ቀን እኮ ደስ ይበለን እኮ ነው። ይቺ ነች ቀን የሰጠን እግዚአብሔር የሰጠ የሰራት ቀን። አሜን። እግዚአብሔር የሰራት ቀን ይች ናት፣ በእርሷም ደስ ይበለን። ሃሌሉያ በእውነት ይህንን የትንሣኤውን ነገር ይህን የትንሣኤውን ነገር እያሰብን ወገኖቼ በዚህ ዕለት በቃ ደስ ሊለን ይገባል። አሜን። እግዚአብሔር ይህንን ቀን ሰጥቶኛል። አሜን። ከጠላቴ በላይ የሚሄድበት ቀን ነው። ሃሌሉያ ያንን ማለት አለብን። ጌታ ስሙ የተባረከ ይሁን ወገኖቼ። አንድ ነገርም ልላችሁ የምፈልገው ነገር በእውነት ለኢትዮጵያ የምንጸልይ ወገኖቼ። አሜን። አሁን በዚህ በኮሮና ነገር ባለው ነገር በተለይ በጣም አለ አይደለ፣ ያ የወጡ ሪፖርቶች እና የወጡ እንትኖች በሚታዩበት ጊዜ በጣም ትንሽ ቁጥሩ እንትን ነው። እና ስለዚህ ስለ ኢትዮጵያም ወገኖች እንድንጸልይ ያስፈልጋል። ጌታ ስሙ የተባረከ ይሁን። ሃሌሉያ ኢየሱስ ጌታ ነው። ሃሌሉያ በእውነት ጌታ አንድ የተናገረኝ ነገር አለ በዛ ጉዳይ፣ በተለይ የእግዚአብሔር ሕዝብ ጌታን ወገኖች እንዲያመልከው በእውነት ይሄ በእውነት መልእክት ሆኖ የተሰጠኝ ስለሆነ በእውነት እዛ ወደዛ የምታስተላልፉ ሰዎች ካላችሁ ብታስተላልፉላቸው በጣም መልካም ነው። በተለይ ደግሞ ምን መሰላችሁ ያየሁት ነገር ሰዎች ወገኖቼ ያመልካሉ ጌታን እና ነገር ግን ሌሊት ነው። ሰዓቱ ስንት ሰዓት መሰላችሁ? በኢትዮጵያ ከ8 ሰዓት እስከ 11 በሚለው ሰዓት የሌሊቱ ሰዓት ነው እና እኔ ራሴ ኢትዮጵያ አቆጣጠር በጣም ከሆንትም ግን ከ8 እስከ 11 የሚባለው ነው እና በዛ ሰዓት ግን ሰዎች እያመለኩ ወገኖቼ ብርሃን ነው ዙሪያቸው ያለው። ብርሃን ነው ያለው ወገኖቼ። በቃ ብርሃን በርተዋል። በቃ ዙሪያቸው ልክ አለ አይደለ፣ በጨለማ ውስጥ አንዳንድ ጊዜ አሜሪካን እንዲያውም ብዙ የመንገድ ብርሃን ብዙ የላትም እኔ ሳየው ግን አንዳንድ ሌሎች ሀገሮች የመንገድ ብርሃን ፏህ ብሎ የሚበራ እንትን አለ። ልክ በቃ አላለ ሌሊት እኮ ነው ግን ብርሃኑ በርቷል እና እነዛ ሰዎች እዛ ውስጥ ያመልካሉ። መቼ ነው ብትሉ በዛ በሌሊት ከ8 እስከ 11 ባለው ሰዓት ላይ ነው። እና ከዛ በኋላ ጓደኛዬ ቴክስት አደረገልኝ። ከዛ በኋላ ማለት ነው እና እዛ ኢትዮጵያ ነው የህፃናት ሐኪም ነው በዝንትን እንደዛ ነው የሚሰራው። እና ከዛ በኋላ ምን አለኝ፣ ኧረ እባክህ ስታቲስቲክሱ እንደዚህ ይላል እና ምን ትላለህ የሚል እንትን። ከዛ ወዲያውኑ ወገኖች ይሄ ነገር ክሊክ አደረገብኝ። ይሄ ነገር እኮ ታዲያ እንዲሁ አይደለም ማለት ነው ይሄን ነገር ያየው። ስለዚህ ይሄን መልእክት መላክ አለብኝ ብዬ እንትን አልኩኝ ማለት ነው። ምን ለማለት ነው? እግዚአብሔር ወገኖቼ፣ እግዚአብሔር ወገኖቼ፣ በዛ ሰዓት ውስጥ ወገኖቼ ጌታን የሚያመልኩ አሁን ወገኖቼ፣ ስለ ኮሮና መጸለይ ምናምን አይደለም ወገኖቼ፣ ጌታን ከፍ ስናረገው
ብርሃኑ ራሱ ይበራል ወገኖች፣ ጨለማው ይጠፋል፣ ጨለማው ይሄዳል። አሜን። እግዚአብሔርን በትክክለኛው ስፍራው ስናስቀምጠው፣ እግዚአብሔርን ከፍ ስታረጉት ወገኖቼ፣ እንዲያው ምናልባት የእኛም ፕሮግራም እንደዚህ ቢሆን እንዲያውም አልኩኝ በቃ አላደረ በዛ ሬንጅ እነሱንም ከእነሱ ጋር በመንፈስም አንድ ለመሆን እና አሲስት ለማድረግ ምንድን ነው እግዚአብሔርን ከፍ ስናረገው፣ ስለ እንትኑ መጨነቅ አይደለም ወገኖች። እግዚአብሔርን ከፍ ስታረጉትና አሜን፣ በቃ በዚህ በወርሺፕ በአምልኮና በቃ በጸሎት በዛ አይነት የሜንታሊቲ ዋሪየር ሜንታሊቲ ውስጥ ስንገባ ወገኖቼ፣ ከዛ በኋላ ብርሃኑ ይበራል። ጨለማው ይሄ ወገኖች የጨለማው ስራ ነው። ይሄ ውጊያ መንፈሳዊ ውጊያ ነው። በስጋ የምንዋጋው ነገር አይደለም። በስጋማ ለስጋማ አሜሪካን የሚችላት አልነበረም። ግን አይ አይሆንም፣ ምክንያቱም መንፈሳዊ ውጊያ ነው። ውጊያው መንፈሳዊ ነው። የእግዚአብሔር ቃል እኮ ይላል አሜን፣ ውጊያችን ምንድን ነው ይላል፣ ከደምና ከስጋ ጋር አይደለም አሜን፣ ነገር ግን በሰማይ ካሉ ገዢዎች ከመናፍስቶች ጋር ነው ይላል። ውጊያችን ወገኖቼ በመንፈሳዊ ውጊያ ነው መዋጋት ያለብን። አሜን። ስልጠናችንም በመንፈሳዊ ስልጠና ነው መሆን ያለበት። አሜን። በዚህ ነገር እንግዲያውስ እንደነዚህ አገሮች በተለይ እንደ አሜሪካ እንግዲህ በጣም እንትን ሊሆን የሚችል አልነበረም እናያለን። ግን ወገኖቼ አይደለም፣ እንዲያውም ወገኖቼ እግዚአብሔር ተነስተዋል። እግዚአብሔር ያቆመዋል ይህንን ነገር፣ ምንም እንትን የለውም። ለምን ብትሉ የተሰራ ሰው እስካገኘ ድረስ ያቆማል ጌታ እግዚአብሔር። እኔና እናንተ በሱ እንሰራና እንሆን እንጂ እግዚአብሔር ያቆመዋል። እግዚአብሔር በሰማያዊ ቦታ ላይ ፈውሷል ምድሪቱን። ምክንያቱም ለምድሪቱ እግዚአብሔር ይራራል። እግዚአብሔር ለምድሪቱ ይራራል። ጌታ ስሙ የተባረከ ይሁን። ሃሌሉያ። ምናልባት ብዙ የተነገረ ነገር ስላለ ከባድ ሊሆን ይችላል ይህንን እንትን ለማድረግ። ኢየሱስ ጌታ ነው። ሃሌሉያ። ጌታ ስሙ የተባረከ ይሁን። ስለዚህ ወገኖቼ ለኢትዮጵያም ላለው ነገር በዚህ አይነት መንፈስ ውስጥ ብንጸልይና በእውነት ነው የምላችሁ ይሄንን መልዕክት ብናስተላልፋለሁ። በተለይ ከስምንት ሰዓት እስከ 11 ባለው ሰዓት ውስጥ እግዚአብሔር ያንን የወርሽ በቃል አይደለ? ይሄ ለምን ጥሩ ይሆናል መሰላችሁ? በውስጣቸው ሆሊ ስፒሪት መንፈስ ቅዱስ መልዕክትን ያስቀመጠ ሰዎች አሉ። በዛ ምድር ውስጥ መንፈስ ቅዱስ በውስጣቸው አስቀምጦ በቃል አይደለ የሚያለቅ እና የት እንደሚያለቅሱ እንኳን አያውቁም ማለት ነው፣ እንዴት እንደሚያረጉት። ስለዚህ ለዚህ አይነቱ እንትን አሜን፣ በተለይ አሁን ላለው ለዚህ አይነቱ ሁኔታ ምን ጥሩ የልብን ማፍሰሻ ቦታ ነው ማለት ነው፣ እና ሰዓትና ጊዜ ነው የሚሆነው። ኢየሱስ ጌታ ነው። ሃሌሉያ። ጌታ ስሙ የተባረከ ይሁን። ሃሌሉያ። ኢየሱስ ጌታ ነው ወገኖቼ። ሃሌሉያ። ይህን ከተናገርኩኝ መልካም ነው። ጌታ ስሙ የተባረከ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ጌታ ስሙ የተባረከ ይሁን። ሃሌሉያ። ጌታ እናመሰግናለን። እስኪ ወገኖች እንግዲህ ካላችሁ ደግሞ ሃሌሉያ፣ ሃሌሉያ፣ ኢየሱስ ጌታ ነው የምትሉት ነገር ካለ ወይም አምልኮ ዝማሬ ያላችሁ ካላችሁ የጸሎት ርዕስ ያለው ካለ ሃሌሉያ መጸለይ እንችላለን። ጌታ ስሙ የተባረከ ይሁን። ሃሌሉያ። ጌታ እናመሰግናለን።